السلام عليكم ورحمة الله وبركاته. ودي متشرب لو تكتاتي وش انتي تاتشو لو تشوني زين الحمنين وفنين زاري ما سياتشو ياو يجربان أرنغوالي شاشا يالا أرنغوالي شاشا اندي تي باقرون ما تفاتن شلال لنو سين جمر ነው ተመልካቾች መጀመሪያ የሚያስፈልጋቸው ሶስት ሶፍትዌሮች ናቸው። ይሄ ማለት አብዛኛው ላፕቶፕ ላይ ያለ ነው እና ይሄ ሶፍትዌሩን ሊንኩ ላይ አስቀምጥላችኋለሁ ዲስክሪፕሽኑ ላይ ወይም ቀጥታ እንደዚህ ዊንድራር ብላችሁ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ዳውንሎድ የሚለውን ትነኩና ከዛ ዳውንሎድ ታደርጋላችሁ። ከዛ ዳውንሎድ ማድረግ ይጀምራል። ሴፍ ያው እኔ ዳውንሎድ ስላደረግኩት ቀጥታ ዳውንሎድ አደረገ። ከዛ በኋላ ሳይበር ሊንክ ፎር ዳይሬክተር የሚለውን ሊንኩን ዲስክሪፕሽን አስቀምጥላችኋለሁ። እንደዚህ ዝቅ ብላችሁ ወደመጨረሻው ዳውንሎድ የሚለውን ትነካላችሁ። ከዛ በኋላ ጠብቃላችሁ ትንሽ። ከዛ በኋላ እዚህ ይዞርላችኋል። ትንሽ ሰከንዶች በኋላ ፖፕአፕ ይመጣል። ኦፔራ ጂኤክስ ከሆነ የምትጠቀሙት፣ ጉግል ከሆነ ደግሞ ቀጥታ ዳውንሎድ የሚል ይመጣላችኋል። ይሄው መጣ። እኔ ግን ያው ዳውንሎድ ስላደረኩት ዝም ብዬ ኤክስ ነው የማደርገው። ላፕቶፕ አለ። ሳይበር ሊንክ ከለር ዳይሬክተር የሚለው ደግሞ ዳውንሎድ የምታደርጉት ሊንኩ ዲስክሪፕሽን አለላችሁ። ዝቅ ትሉና ዳውንሎድ ነው የሚለውን ትነ ከዛ በኋላ ትንሽ ጠብቁትና ዙሮ እስከሚጨርስ ድረስ ዳውንሎድ የሚለውን ትነ ከዛ ዳውንሎድ ኤኒዌይ እዛ ዳውንሎድ ማድረግ ይጀምራል ማለት ነው። ተመልካቾች ግን እኔ ያው ዳውንሎድ ስላደረግኩት ካንስል አድርገዋለሁ። ሁሉም ዳውንሎድ አደረገ በኋላ ወደ ላይብረሪያችሁ ገቡና ዳውንሎድ ስፓር ትገቡና መጀመሪያ ወራሩን ዳውንሎድ ታደርጋላችሁ። ያው እኔ ዳውንሎድ አድርጌና እዛ በኋላ ኢንስቶል ታደርጋላችሁ። ከዛ በኋላ ኦኬ ትላላችሁ። ከዛ ደን ትላላችሁ። ከዛ በኋላ ይሄንን ትዘጉታላችሁ። ከዛ እንትን ከለር ፓወር ዳይሬክተር ጌት ኢንቱ ቶፒክ ሳይበር ሊንክ ፓወር ዳይሬክተር የሚለውን ፋይል ደብል ክሊክ ታደርጉና ኮዱ 123 ነው። ከዛ በኋላ ኤክስ ትሉና እዚህ ጋር ሳይበር ሊንክ ፓወር ዳይሬክተር የሚለውን እንደዚህ ሳታደርጉ መጀመሪያ ኤክስትራክት የሚለውን ትነካላችሁ ይችን ከዛ ዶክመንት ኦኬ። ያው እኔ ነበረ ላፕቶፕ ለዛ እንደገና ጠይቀው ነው ደብል ይሆንብሃል ያንን የበሽቱ እንደልሰ ያሁኑ ተስገባለ በሚል እየጠየቀኝ ነው እና ኦኬ ያልኩት። ከዛ በኋላ እንደዚህ ዳውንሎድ ማድረግ ይጀምራል። ስራሱን ዘጉና ከለር ዳይሬክት የሚለውንም ደብል ክሊክ ታደርጋላችሁ። ከዛ ኤክስትራክት እንደገና ከዛ ደግሞ ዶክመንት ስፓርት ኦኬ። እዛ በኋላ ይጨርሳል። ከዛ ኤክስትሩና ወደ ቴስት ወደ አድርገባቸው ዶክመንት ፋይል ትገቡና ሁለቱንም እንደዚህ ታገኙታላችሁ። አሁን መጀመሪያ ፓወር ዳይሬክተር ትገቡና በመጀመሪያ ይህንን ሁላ በማድረጋችሁ በፊት አንቲቫይረሳችሁን ማጥፋታችሁን አረጋግጡ። አሁን ሁሉም ራይት መሆን የለበትም ኤክስ መሆን ያለበት፣ ምክንያቱም አንቲቫይረስ ከበራ እንትኑ አይሰራላችሁም ማለት ነው። አንቲቫይረስ ኦፍ ኦፍ፣ ከዛ አፕላይ ኦኬ ክሎስ። እዛ በኋላ አንቲቫይረሱን አጠፋችሁ በኋላ እዚህ ጋር ያለው እዚህ ማቱ አረጋግጦ ስገቡበት፣ ቆይ እንዲ አልጠፋም መሰለኝ፣ ቆይ ልድከም። አዎ ይኸው እዚህ ጋር እንትን ብሏል ይላል፣ ኤክስ ነው ይላል። ለዛ ጠፍቷል ማለት ነው አንቲቫይረሱ። እዛ በኋላ ምን ታደርጋላችሁ? ፓወር ዳይሬክተር ምን ደብል ክሊክ ታደርጉና እዚህ ያስገባችኋል። አግሪ ኢንስቶል ታደርጋላችሁ። ትንሽ ሰዓት ደቂቃዎች ይወስዳል። ያው ይሄ የብር አፕሊኬሽን ነው። እኔ ክራክ አድርጌ ነው ለእናንተ የምሰጣችሁ። ሊንኩን ክራክ የተደረገ ነው ማለት ነው። የብር ሆኖ ክራክ የተደረገ ዋተርማርክ የሌለው ምናምን ማለት ነው።
እዛ በኋላ ይሄ ፖፕአፕ ያደርግና ይሄ እስከሚያልቅ ድረስ ትጠብቃላችሁ። ከዛ የስ ትላላችሁ። ከዛ ኔክስት ብላችሁ አክሴፕት ብላችሁ ትጠብቃላችሁ ይሄ እስከሚያልቅ ድረስ። ይሄ ትንሽ ጊዜ ስለሚወስድ ፎርዋርድ አድርግላችኋለሁ፣ አፈጥንላችኋለሁ ማለት ነው። እናው ተመልካቾች ካለቀ በኋላ ላንች እንዳትሉት፣ ካለቀ በኋላ ቀጥታ ኤክስ ሚሊዮን ትነካላችሁ። ከዛ በኋላ ይሄንን ትጠብቃላችሁ። እዛ የስ ትላላችሁ። ከዛ በኋላ ፊኒሽ ትላላችሁ። ፊኒሽ ካላችሁ በኋላ ይህን ሬጅስትሬሽን ፓች የሚለው የመጨረሻውን ፓርት እንደዚህ ክሊክ አድርጋችሁ ራይት ክሊክ ታደረጉት እና መርጅ የሚለውን ትነካላችሁ። እዛ የስ ትላላችሁ ማለት ነው። ከዛ ያንኑ ትደግማላችሁ ለማድረግ ያንን ጨርሳችሁ በኋላ ወደ ዶክመንታችሁ ትመለሱ እና ከለር ዳይሬክተርን ዳውንሎድ ለማድረግ ታደርጋላችሁ ማለት ነው። እዛ በኋላ ሴታፕ የሚለውን ትነኩና ከለር ዳይሬክተር እዛ የስ ትላላችሁ። እዛ ኔክስት አክሴፕት ይልና ትጠብቃላችሁ። አሳልፈዋለሁ ቪዲዮውን ትንሽ አፈጥናለሁ።
ከሎድ ዳይሬክተሩ ካለቀ በኋላ እንደገና ኤክስ ታደርጋላችሁ። ከዛ እንደዚህ ባክ ትሉ እና አክቲቬሽን ፊክስ የሚለውን አድርጋችሁ ኮዲክ አክቲቬሽን ብላችሁ ይህንን ደግሞ እንደዛው ራይት ክሊክ አድርጋችሁ ሮን አስ አድሚን ትላላችሁ ማለት ነው። ከዛ የስ ትሉ እና ኦኬ ትላላችሁ። ከዛ ፓስወርድ ይጠይቃችኋል። ፓስወርዱን የምታገኙት ፋይሉ ገብታችሁ ይሄ ሪድሚ ፎር ፓስወርድ የሚለው ቴክስት ዶክመንት ላይ ነው የምትከፍቱት እና ዝቅ ወይ ወይ ነው ይኸው እዚህ ጋር ኮዲክ አክቲቬሽን ሴት አፕ ፓስወርድ ብሎ ይኸው እዚህ ጋር አንድ ፓስወርድ አለ። እነን ኮፒ ታደርጉና ወደ አክቲቬሽኑ ትመለሱና እዚህ ጋር አርጋችሁ ፔስት ታደርጉታላችሁ። ከዛ ኤንተር ታደርጉና ኔክስት ታደርጋላችሁ። ከዛ የስ፣ ከዛ ኢንስቶል፣ ከዛ ፊኒሽ አበቃ። አሁን ታደርጋላችሁ ኤክስቱና ከዚህ ትወጡና ዊንዶውስ ስታርት በተኑ ላይ ትገቡና ዝቅ ብላችሁ እዚህ ጋር ከለር ዳይሬክተር እና ፓወር ዳይሬክተርን ታገኛላችሁ። መጀመሪያ ከለር ዳይሬክተር ነው የምትገቡት። አንድ ቪዲዮ ቀርጫለሁ እኔ እዚህ ከመግባቴ በፊት እንትን ከመቀረጼ በፊት ያንን ቪዲዮ ሳቀናበር አሳያችኋለሁ ማለት ነው ተመልካቾች። ከዛ ቪዲዮን ለማስገባት እዚህ ጋር ያለችውን ፕላስ ትነኩና እዛ አንዴ ቪዲዮን ትመርጣላችሁ ማለት ነው። እዛ ቪዲዮን እዚህ ጋር እህታችሁ ታስገቡትና ኦኬ ትላላችሁ። ይቅርታው ተመልካቾች ለዚህ ፎቶ ነገር። እዛ አጀስትመንት ትገቡና እዚህ ጋር እንደምታየው ሰርክሉ አለኝ። እዛ በኋላ እሷን ትነካላችሁ ሰርክሏን። ይችን ማስክ ማድረጊያ ናት። እዛ በኋላ እንደዚህ የምትፈልጉትን ፓርት ትቀባላችሁ ማለት ነው። ይሄ አረንጓዴ ሻሻ አረንጓዴ የማይሆነው ፓርት ማለት እዚህ ውጭ ያለው አረንጓዴ ይሆናል ማለት ነው። እዚህ አድርጋችሁ ትመርጡትና ኦኬ ትላላችሁ። ከዛ የቀረውን ደግሞ እዚህ አድርጋችሁ ፈርሾ ኦኬ። እዛ በኋላ ይሄ ሬንደር የሚለው አለ። እሱን ትነኩና ስታርት ሞሽን ትራኪንግ የሚለውን እዛ በኋላ ቀስ በቀስ ትራክ ያደርገዋል። የዛኔ የሚጎድለው ፓርት ካለ እንደዚህ እያደረጋችሁ ጨምራላችሁ ማለት ነው። እዛ ትቀጥሉታላችሁ። ከዛ እንደገና የሚጠፋ ካለ ኢሬዘር የሚለውን ነክታችሁ እንደዚህ አድርጋችሁ ታጥፉታላችሁ ማለት ነው። እዛ በኋላ ትጠብቃላችሁ። ረዝም ቪዲዮ ከሆነ በእርግጥ ረዝም ጊዜ ነው የሚፈጀው። አጭር ቪዲዮ ከሆነ ግን በትንሽ ደቂቃዎች ብቻ ያልቃል ማለት ነው። ዘው ትጠብቃላችሁ ትንሽ እስከሚጨርስ ድረስ ሬንደሩን ማለት ነው። እንደምታዩት የኦሪጂናሉ ቪዲዮ ነው። ከዛ በኋላ ኦሪጂናሉ ቪዲዮ እና የተቀናበረውን ቪዲዮ አሳያችኋለሁ አንድ ላይ ልዩነቱን። የሆነ ስህተት ካለ የሆነ የሚወጣ የሚቆረጥ ፓርት ካለ እንደዚህ ኮፒ ያደርጋችሁ መቁረጥ ትችላላችሁ። ያለቀ ነው። ያው እኔ ይሄ ለማሳየት ስለሆነ ብዙም እንትን ያለውም እያንዳንዷን ፓርት በደንብ እንትን አልቆራርጦም ማለት ነው። ትንሽ ጊዜ ይፈጃል። ያው ይሄ 32 ሰከንድ ነው ቪዲዮ። እናንተ አላውቀውም ስለሚሆን ቪዲዮ በለዘመው ቁጥር ሰዓቱን እየጨመረ ይሄዳል የሚፈጀው ሰዓት። ምክንያቱም እያንዳንዷን እንቅስቃሴ ነው ሬንደር የሚያደርገው። እያለቀ ነው እያለቀ ነው።
ትንሽ ነው የቀራችው። 2 ሰከንድ 2 ሰከንድ 2 ሰከንድ ቪዲዮ ላይ 2 ሰከንድ ነው የቀረው። ይኸው እዚህ ጋር ያለበትን ሰከንድ ማየት ይቻላል። እዛ በኋላ ሲጨርስ ዶን ሾ ብላችሁ ኦኬ ታደርጉታላችሁ። እዛ በኋላ ሙሉ ሬንደር አደረገው ማለት ነው። እዛ ወደ መጨረሻው ዘቅኩልና ግሪን ኦር ብሉ ስክሪን ሜከር የሚላለ ያንን እንደዚህ ወደ ታች ታወርዱት እና የምትፈልጉትን የጀርባ ከለር ትመርጣላችሁ። ግን እንደዚህ ቀጥታ እንደዚህ ካረጋችሁት እናንተ ነው አረንጓዴ የሚያደርገው። በእርግጥ ግን ወደዚህ መታችሁ ይች ከላይ ይች ያለይ ኢንቨርት ማስክ የምትል እሷን ስትነኩ ጀርባችሁን አረንጓዴ ያደርግላችኋል ማለት ነው። አያችሁት እንዴት አረንጓዴ እንዳደርገው ጀርባውን። ከፈለጋችሁም ሰማያዊ፣ ከፈለጋችሁም የፈለጋችሁትን ከለር ማድረግ ትችላላችሁ። እኔ ግን አረንጓዴ ነው የማደርገው። ከዛ ከጨረሳችሁ በኋላ ፋይል የሚለውን ትነኩና ኤክስፖርት ፕሮጀክት ቱ ፓወር ዳይሬክተር የሚለውን ትነካላችሁ ማለት ነው። ከዛ ኦኬ ትላላችሁ። ከዛ ፓወር ዳይሬክተር መክፈት ይጀምራል። ፓወር ዳይሬክተር ኤዲት ለማድረግ ነው። ኖ ብላችሁ ክሎስ ታደርጋለሁ። ከለር ዳይሬክተር የጀርባ አረንጓዴ ሻሽ ለማድረግ ነው። ፓወር ዳይሬክተር ኤዲት ለማድረግ ነው ማለት ነው። ማለት ፓወር ዳይሬክተርን ለሌላም ነገሮች መጠቀም ትችላላችሁ፣ ለራሳችሁ ቪዲዮ ኤዲት ለማድረግ እና ቪዲዮው በአንድ ትንሽ መዞሪ እዚህ ጋር የቀርተውት ተመልካቾች ቪዲዮን አቋርጦታል። ቪዲዮን እንጃ ለምን እንደሆነ እና ተመልካቾች እንደገና አሳያችኋለሁ። ያው ቪዲዮ ይህን ነው ከነበረ በኋላ እና ተመልካቾች አረንጓዴውን ሻሻ ላይ ነው የተቆረጠው። እንደነበረ ልመልሰው አንዴ እና እንደዚህ ነበረው ተመልካቾች ያቋረጠ ምን ታደርጋላችሁ? ይሄን ወሬታችሁ ካረጋችሁ በኋላ ይሄ እንደዚህ ብሎ ይመጣላችሁ እና ይሄን ወሬታችሁ ታረጉትና ቱልስ ብላችሁ ዲአይፒ ዲዛይነር ብላችሁ ክሮማኪ የሚለውን ጠቅ አርጋችሁ ይችን እርሳሱን አርጋችሁ አረንጓዴውን ስትነኩት አረንጓዴው ይጠፋል ማለት ነው። ከዛ በኋላ የምትፈልጉትን ፎቶ ወይም ቪዲዮ እዚች ጋር ጠቅ አርጋችሁ ኢምፖርት ሚዲያ ፋይልስ የሚለውን ትነኩትና የምትፈልጉትን ፎቶ ወይም ቪዲዮ ትመርጣላችሁ። እኔ በእኔ በኩል ይህን ነው የምፈልገው። በኋላ ከላይኛው ታደርጉትና በቪዲዮ ልክ ታስፈታላችሁ ማለት ነው። እነዚህ ካሰፋችሁት በኋላ እንደምታዩት ተመልካቾች ተሳክቷል። አረንጓዴ እና ተመልካቾች ይሄ ካለቀ በኋላ ፕሮዲስ የሚለውን ትነኩትና ሴቭ ለማድረግ ይሄ ይዞራል። እዛ ቀጥሎ ኤምፒ4 እና ኤቪሲ መሆኑን አረጋግጣችሁ ስታርት ትፈታላችሁ ማለት ነው። ያው ተመልካቾች እዚህ ጋር የሚያሳየው ምሳሌውን ነው። ቻርጅ የሚያለቀብኝ ነው። እዚህ ጋር ደግሞ ፐርሰንቱን ያሳያል። እና ውድ ተመልካቾች እንደዚህ አድርጋችሁ ነው አረንጓዴ ሻሻ የምታቀናብሩት። ፋይሉ ወይት እንደሚሆን ይሄ ሴቭ ካረገ በኋላ አሳያችኋለሁ። እና ይህንን ቪዲዮ ለሰው ሼር ማድረግ እንዳትረሱ። ያው ጠቃሚ ነው ለእናንተ እንደጠቀማችሁ እኔንም ያግዘኛል። ያው እኔንም ሰብስክራይብ አርጉ፣ ቤተሰቡን ላይክ፣ ሼር እና ኮሜንት አርጉ። አበረታቱን። ልጅ መድጎ ባውቅ ይቻላል አበረታቱን እላችኋለሁ። ሴፍ ካለ በኋላ ኦፕን ፋይል ሎኬሽን የሚለውን ስትነኩ ያለበትን ቦታ ያሳያችኋል ማለት ነው። እና ተመልካቾች እኔ ላለህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ይወደዳችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ጀዛኩሙላህ ኸይር።